አረ ወይኔ እግርህን ያነሳን። ሶሪ በጣም ይቅርታ። እና ይችን ትመስላለች ፒሎዬ፣ በጣም ወድጃታለሁ። ካሁን በኋላ አንገቴን አያመኝም ማለት ነው። እዩዋት፣ በጣም ቆንጆ ፒሎ ናት። እና ጓደኞቼ ሰላም ቆዩን፣ ነገ እንገናኛለን። ጠፍቻለሁ፣ አይ ነው ባሌም ናፍቆኛል በጣም ላችኋለሁ። በቃ ሰላም ሁኑልኝ፣ ውድድ አረጋችኋለሁ። አላቪዩ ሶ ማች፣ መጣለሁ ነገ። ባይ ተመልካቾቼ፣ እንዴት ናችሁ? ደህና ናቸው የዩቲዩብ ተመልካቾቼ። ዛሬ ቤት ውስጥ ነኝ። ትንሽ ድብር የሚል ቀን ነው እና አንገቴን በጣም እያመመኝ አስቸግሮኛል። እና ምን ገዛሁ መሰላችሁ? ዛሬ ከአማዞን ላይ ትራስ። እስቲ ቆይ ልክፈተው፣ ምንድን እንደሚመስል አላውቅም። በጣም አንገቴን አሞኝ ነበረ። ማይ ጉድነስ አረኖ ቅርታ፣ መኝታ ቤቴም ተዝረፍርኳል። ይሄ ኢንስትራክሽኑ ነው እንዴ? ይህ ነው ምስል ብራንዱ። ሶሪ ጋይስ፣ አንገቴን በጣም አሞኛል። አረኖ እንዴት እንደሚሆን ሉክ አት ዲስ አማዞን አንገቴ ሊሰበር 50 ምናምን ብር ነው የሚሸጠው። እስቲ እንግዲህ ኮሜንት ላይ በጣም አሪፍ ነው ተብሎ የተመሰከረለት ነው የሚነፋ ነው ማለት ነው። በስመ አብ ጌታ ዛሬ ነው እንደ ትንሹን አነባር የሚነፋ ነው ማለት ነው። ፍራሽም አለ ባይዘው እንደዚህ አይነት ነገር። ኦ ማይ ጋድ እስቲ ልተኛ እና ሊው የሚገርማችሁ ነገር ይሄንን ገዝቼ ይታያችሁ እንደሆነ አላውቅም፣ ይሄንን ገዝቼ ምንም አንገቴን አላሻለኝም። እና በቃ እስቲ እንዲሁ ተቸግሬ አንገቴ በጣም እያመመኝ አሁን እንግዲህ እንዲያርጌ መተኛ ትችላለህ ማለት ነው። በጣም ቆንጆ ነው። እስቲ ልሞክረው። እስቲ እንግዲህ እንዲያርጌ ልሞክረው። አንገቴን በጣም አሞኝ ነበረ። ዋው በጣም አሪፍ እንቅልፍ ነው ያስወሰደው ማለት ነው። አላ ማፊሎ በጣም ያምራል። ይሄን ገዝቼ ምንም ማይረባ አንገቴን በሙሉ እያሳመመኝ ነበር። ይሄ ግን ልዩ ነው በእውነት በጣም ቆንጆ ነው። እንዴ ካሁን በኋላ አያመኝም። የኔ ባል፣ የኔ ቆንጆ፣ እምወድህ፣ እንዴት ነህ? ሰላም ነው ወይ? ተሻለ ሆይ? እና ጠፋህ፣ ምን ሆነ ነው? እኔ በጣም ደህና ነኝ። ፀጉሬን ታጥቤ ዝም ብዬ ሪላክስ እያደረኩ ነው። እና አንተ ምን ሆነህ ነው ያልደወልከው? በሰላም ወዳለሁ ባለቤት፣ የኔ ፍቅር ሰላም ሁንልኝ፣ ጤናህን ይስጥልኝ። እሺ፣ በጣም ነው የምወድህ እና በጣም ስለናፈቀኝ እንኳን አደረሰህ ልልህ ነው በዛውም እና እሺ።